የምስራች የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሀገር በሆነችው በእስራኤል ታላቅ የሆነ ትንቢታዊ ኮንፈረንስ ከኤልሮኢ ዓለም አቀፍ ቤተክርስቲያን ጋር በመተባበር አዘጋጀንላችሁ። በእስራኤል የምትገኙ ቅዱሳን እንኳን ደስ አላችሁ፣ እንኳን ደስ አለን። ታላቅ የሆነ ትንቢታዊ ኮንፈረንስ በእስራኤል ቴል አቪቭ። ይህ ፕሮግራም ቅዳሜ ዲሴምበር 3 እና እሁድ ዲሴምበር 4 ይትዛክ ሳዴ ስትሪት 38 ላይ በሚገኘው በቲፍሬት የሹዋ ኮንግሪጌሽን ውስጥ በሀገሪቱ የሰዓት አቆጣጠር ቅዳሜ 2 PM እንዲሁም እሁድ ከ4 PM ጀምሮ በታላቅ ድምቀት ይካሄዳል። በእነዚህ ድንቅ ጊዜያት እግዚአብሔር አምላክ ለምድራችን ቅብተ የሰጠን ነቢይ ደረሰላቀው እናንተን በኃይል በቅባትና በሞገስ ያገለግላችኋል። ታዲያ ከዚህ በፊትም ሲሆን እንደነበረው እግዚአብሔር አምላክ በባሪያው ተጠቅሞ ህሙማንን ይፈውሳል፣ ባጋንንት ስራት የተያዙትን ከእስራታቸው ነጻ ያወጣል፣ በትንቢት ሚስጥር ይገልጣል፣ ቋጠሮ ይፈታል፣ ቀንበር ይሰበራል። ታዲያ በዚህ በእስራኤል ለምትገኙ ቅዱሳን ሁሉ በተዘጋጀው ድንቅ ትንቢታዊ ኮንፈረንስ ላይ በመገኘት የዚህ እግዚአብሔር ለመረጣቸው ልጆቹ ባዘጋጀው ድንቅ ፕሮግራም ላይ የተከማቸውን ታላቅ በረከት እንድትካፈሉ እንጋብዛችኋለን። ጭንቅላትሽ ላይ እንደ ድንጋይ የተቀመጠ ነገር አያለሁ። ባልሽ ላይ የተጠመጠመ ኢየሱስ መንፈስ አያለሁ። እግዚአብሔር ምስክሬ ነው። ይሄ ሰው መጠጥ አስጠላኝ ብሎ ይመጣል። ሐኪም ቤት ግን ኪውራ ያረጋው፣ ምክንያቱም ይሄ ድግምት ነው። እግርሽን ይዝሻል። ሁለተናሽን አንድ አመት አለፈኝ። ሁለት አመት ነው። እኝኔ አንተ አውት። እህትሽ ታማለች። ብዙ ቦታ ዞር ያለው ሁሉ ነገር አበቃ። ሲስተሙ በሙሉ አይሰራም፣ ሆዱ ቆይ አይሰራም። ትላንትና ማታ ደውላ ሆዷ ተነፍቷል፣ ውሃ ሞልቷል አሉ፣ እየተቀዳ ነው አሉ። ብዙ ችግር ያለው አንቺ ትዳር ላይ ሰላም የሚባል ነገር የለም። ሁልጊዜ ጠብአ ያለው የሚገርመው ነገር እግዚአብሔር አምላክ ከዚህ ቀን በኋላ አረ ይሆናል። አሜን። ናማካዲው ፍራኬዲያ ትዳርሽ ይፈወሳል። አንቺ ወደ ጌታ ትመጣለሽ፣ ባልሽ አንቺን ተከትሎ ወደ ጌታ ይመጣል። ምህረትን አያለው። ጂካዳባ ሱፍራ የሚያመነጨው በኢየሱስም ወደ ቦታ ይመለስ። እጆቼን በእህቷ ላይ አድርጋለሁ። የእህቷ ፈውስ አሁን ይጽና። spiritual disease ነው። ሁል ጊዜ ምሬትን የሚያስተናግዱ ሰዎች አጋንንቶች ሊጠቀሙ የሚችሉባቸውን ብዙ እድሎች ይፈጥራል። በስጋ ደግሞ ሰዎችን በሽተኛ ያደርጋል። ምሬት ለአጋንንት መቆሚያ ነው። ይትዛክ ሳዴ ስትሪት 38 ላይ በሚገኘው በቲፍሬት የሹዋ ኮንግሪጌሽን ሁለተኛ ፎቅ ላይ በሀገሪቱ የሰዓት አቆጣጠር ቅዳሜ ዲሴምበር 3 ከ2 PM ጀምሮ እንዲሁም እሁድ ዲሴምበር 4 ከ4 PM ጀምሮ ይካሄዳል። ለተጨማሪ መረጃ በስክሪኑ ላይ የተቀመጠውን የዋትስአፕ የመልእክት መቀበያ አድራሻችንን በመጠቀም ስለ ፕሮግራሙ ማንኛውም አይነት መረጃ ማግኘት ይችላሉ። የዋትስአፕ መልእክት መቀበያ አድራሻችን +251 935 4666 670 እንዲሁም በሁሉም የሶሻል ሚዲያ አውታሮቻችን የዲስክሪፕሽን ሴክሽን ላይ የቦታውን ትክክለኛ የጂፒኤስ አድራሻ እናስቀምጥልዎታለን። ከቅባቱ ውፍረት የተነሳ አንበር ይሰበራል። አኖይንቲንግ ቲቪ